እንደምን አድራችኋል ኢትዮጵያውያን? የለቱን አንኳር ወሬዎች እነሆ ለእናንተ። እንኳን ለገና በዓል በሰላም አደረሳችሁ። በመላው ዓለም የምትገኙ ተመልካቾቻችን ደስታ፣ ሰላም፣ ፍቅርና አንድነት የሰፈነበት በዓል እንዲሆንላችሁ እንመኛለን። ዛሬ በልዩ ሁኔታ በገና በዓል ዙሪያ የተዘጋጀ ጥንቅር እናቀርብላችኋለን። በኢትዮጵያ የዘመን አቆጣጠር ከዛሬ 2009 ዓመት በፊት በመዝረ እስራኤል ቤተልሔም ከሆነው ጉዳይ ጋር ይያዛል የገና በዓል። ቀደም ባለው ጊዜ በትንቢት በተነገረው መሰረት የዓለም መድኃኒት ኢየሱስ ክርስቶስ ከአምላክነት መንበር ሰው ሆኖ ከቅድስት ድንግል ማርያም በከብቶች በረት የተወለደበት ዕለት ነው ዛሬ። ይህ ዕለት አምላክ ሰው የሆነበትና በመመናን ዘንድ የተባረከ ተደርጎ የሚቆጠር ነውና አብያተ ክርስቲያናት አሸብርቀው ምእመናን ምስጋና ሲያቀርቡ መዝሙሮችን ሲያስደምጡ የሚውሉበት ቀን ነው። በኦርቶዶክስ የተዋህዶ አማኞች፣ በካቶሊክ ቤተክርስቲያን እንዲሁም በፕሮቴስታንት ምእመናን ዘንድ የጋራ በዓልም ነው። የአከባበሩ ይዘትና ቀለም ለየቅል መሆኑ ሳይረሳ በመላው ሀገሪቱ ባሉ ክርስቲያኖች ዘንድ በድምቀት የሚከበረው ገና በልዩ ሁኔታ ብዙ መቶ ሺዎች በተሰበሰቡበት የሚከበርበት ስፍራ ግን በደብረ ሮሃ ላሊበላ ነው። ምክንያቱ ምንድን ነው? አከባበሩስ ምን ይመስላል? በጥቂቱ እንነግራችኋለን። ከ900 ዓመተ ምህረት እስከ 1270 ዓመተ ምህረት ባለው የ370 ዓመታት ጊዜ ውስጥ በኢትዮጵያ ገናና የነበረው ስርወ መንግስት የዛጉዌ ስርወ መንግስት ነበር። የስርወ መንግስቱ መናገሻ የሆነችው ወትሮ ሮሃ ተብላ የምትጠራው ላሊበላ ስሟን የተዋሰቻቸው በቅድስናና በንግስና ሀገሪቱን የመሩት ንጉስ ላሊበላ በታሳስ 29/1120 ዓመተ ምህረት ተወለዱ። ንጉስ ላሊበላ ድንቅና አሰራራቸው ዛሬም ከሺህ ዓመታት በኋላ እንቆቅልሽ የሆኑትን የድንጋይ ውቅር ቤተክርስቲያናት ያሰሩ ንጉስ ናቸው። ዓላማቸው ክርስቶስ የተወለደባት ቤተልሔምን በ8 ኪሎ ሜትር የምትጎራበተውን ኢየሩሳሌምን አምሳል በሀገራቸው መገንባት ነበር። እና እንዲህ ባለው የገና ዕለት ዳግማዊት ኢየሩሳሌም በሚል ቁልምጫ በአማንያን ዘንድ የምትወሳው ላሊበላ ጥምር በዓል አክባሪ ናት። የኢየሱስ ክርስቶስ ልደትና 11 ቤተክርስቲያናትን ከዓለት አስፈልፍለው ያሰሩት ቅዱስ ላሊበላ ልደት ይሄ ነው ልዩ የመሆኑ የመድመቁ ምክንያት። በሰሞነ ገና ላሊበላ ብዙ የሚተረክ ድባብ ያለባት ቦታ ናት። ከመላው ኢትዮጵያ የሚተመውን የዓመት ንግስ አቅራቢ የላሊበላ ነዋሪዎች እግሩን እያጠቡ የሚበላው የሚጠጣው እየሰጡ ዛሬም ድረስ ያስተናግዱታል። ምእመኑ የትማይቶት የማያውቀውን ትዕይንት በላሊበላ በበዓሉ ዋዜማና ቀን ያያል። ወደ 1000 የሚጠጉ የቦታው አገልጋይና በአቅራቢያው ከሚገኙ ደብሮች የመጡ ካህናት ማህሌት ያቀርባሉ። በሰዓት በሰዓት ተከፋፍሎ ካህናትና ዲያቆናት የሚያቀርቡት ትዕይንት ትርጉም አዘልና ደማቅ ነው። ለምሳሌ ማህሌቱ ማጥንት በያዙ 4 ካህናትና ከ8 ያላነሱ ዲያቆናት ወርቅ ካባ ለብሰው የወርቅ አክሊል ደፍተው የወርቅ መስቀል ይዘው መለከት እየነፉ ዙሪያውን እየዞሩ የሚያጅቡበት አፍታ አለ። የዚህ ምሳሌነቱ ክርስቶስ ዳግም ሲመጣ መላእክት መለከት እንደሚነፉ ለመግለጽ ሲሆን ለማህሌቱ ትልቅ ድባብ ይፈጥራል። በተለይ ግን ከጠዋቱ 1 ሰዓት ላይ ካህናት ከላይና ከታች ተሰልፈው ለ4 ሰዓታት ያክል እየተቀባበሉ ለወገን ለምድር ሰላም በረከት የሚጸለይበት ቤዛ ኩሉ ዓለም ዮም ተወልደ የሚሰኝ በሊቃውንቱ አጠራር ቀለም ይቀርባል። የማይረሳ ድባብ እንደሆነ የላሊበላ ቤተኛ ከሆኑት ወገኖቻችን ሰምተናል። ገና ሃይማኖታዊ በዓል ቢሆንም ባህላዊ ጨዋታዎችና የማህበረሰብ ወጎች አብረው የሚከናወኑበት በዓልም ነው። ለዚህ ዋነኛ ማሳያችን የገና ጨዋታ ነው። ስለሱ ደግሞ ጥቂት እናውጋችሁ። Oh, my God.
እረኞችና ወጣቶች አንድ ከጠንካራ አንጨት ተቀርጾ የምትወጣ ኳስን እሩር ተሰኛለች በቆልማማ ዱላ እየለጉ ካንደኛው ቡድን ክልል ለማሳለፍ የሚፋለሙበት ጨዋታ ነው የገና ጨዋታ የጨዋታው ታሪካዊ መጣጥ የኢየሱስ ክርስቶስ መወለድን በመላእክት በኩል የሰሙ እረኞች ህፃኑ ኢየሱስ ክርስቶስና እናቱን ቅድስት ድንግል ማርያምን ካረፉበት በረት በመሄድ ከተመለከቱ በኋላ ለርሱ ዘምረውለታል በኋላም በደስታ ሩር በመሃላቸው አድርገው ተጫውተዋል በሚል በተረጋጋሚ ከሚነገረው ታሪክ ጋር ይገናኛል ጨዋታው ከክርስቶስ ውልደት በኋላ የተፈጠረ ሳይሆን ቀደሞ የነበረ ነገር ግን እረኞች የልደቱን የመስራች በሰሙ ጊዜ ሲጫወቱት የነበረ ጨዋታ ነው በሚል የሚከራከሩም አሉ። ከዚህ ወጣ ያሉ ትርክቶችም አሉ። ዞሮ ዞሮ ገና ጨዋታ የክርስቶስ ልደት ከፈጠረው የእረኞች ፈንጠዝያና ሆሆታ ጋር ተገናኝቷል። ኢትዮጵያ ውስጥ በቀደመው ጊዜ ገና የእኩልነት ጨዋታ ነበር። መኳንንትም ሆነ አገልጋይ የሚታደሙበት ነጻ ፍልሚያ ነበር። ቂምና ካሳ የማይጠየቅበት ጨዋታም ነበር። አይበለውና የበረረ ሩር አንድ አይን ላይ ቢያርፍ አሊያም ሩሯን ለመምታት የተሰነዘረ ዱላ ያንዱን ቅልጥም ቢያነጉድ እዚያው ሜዳ ላይ ከሚፈጠር አምባጓሮ በቀር ዳኛ ዘንድ የሚያስቀርብ ወንጀል አይሆንም። በተቧደኑ ተጫዋቾች መካከል በሚደረገው ጨዋታ ላይ ያሸነፈው ወገን ተሸናፊውን በግጥምና በዜማ በጭፈራና በሆታ የማብሸቅ ባህል አለ። በሽሽቁ ሎሌ ጌታ ይልም። ከጨዋታው በኋላ በሚካሄድ ግብዣ ላይ ግን ባላጋራ ሆነው ሲተናነቁ የዋሉ ሁሉ ወዳጁ ነው በቀሪው ጊዜ ደስታን በጋራ ሲቋደሱ ይታይ እንደነበረ ካሳይ ገብረ እግዚአብሔርን የመሰሉ የታሪክና የባህል ዘካሪዎች ከጻፏቸው መጣጥፎች ላይ አንብበናል። በብሽሽቁ ወቅት የተመዘዙ አንዳንድ ቅኔዎች ግን ዘመናት አልፈው ዛሬም ድረስ ይዘከራሉ። ፈገግ ከሚያስብሉት አንዱን ላሰማችሁ። ገናናው ንጉሥ ምኒልክ ያሰለፉትን ቡድን የቴጌ ቡድን ረታዋሉ። የምኒልክን ቡድን ከሚያጣጥለው ግጥም መሃል አንዱ ራሳቸው ምኒልክን ሸንቆጥ የሚያደርግ ነው። የምኒልክ ጥርስ ወጣ ወጣ ማለቱን ያስተዋለ ተጫዋች እንዲህ እንደገጠመባቸው ይነገራል። በሰማይ የሚጸድቅ በምድር ያስታውቃል፣ ከከንፈሩ ቀድሞ ጥርሱ ጣይ ይሞቃል ነበር ያለው። በዓለም ላይ በዛሬው ዕለት ገናን የምታከብረው ኢትዮጵያ ብቻ አይደለችም። 13 የሚሆኑ የዓለም ሀገራት ይህንን በዓል ያከብሩታል። የተወሰኑትን ለመጥቀስ ያክል ኤርትራ፣ ራሽያ፣ ዩክሬን፣ መቄዶንያ ይገኙበታል። ይሄ ሆነው የምዕራብ ዓለም በ1582 የፈረንጆቹ ዘመን የወጣውን የጳጳስ ግሪጎሪ አቆጣጠር ስለያዘ፣ ምስራቅ አውሮፓዊ ሀገራት ግን ከክርስቶስ ልደት በፊት በ45 ዓመት ዓለም የወጣን የጁልየስ ቄሳርን አቆጣጠር የሙጥኝ ስላሉ ነው። የ13 ቀን ልዩነት የተፈጠረው ስለዚሁ ነው። በነገራችን ላይ ኢትዮጵያ ገናን በመሰሉ ቀናት ከምስራቅ አውሮፓ ሀገራት ጋር ተመሳሳይ ቀን ትጋራለች እንጂ የተቀረው አቆጣጠሯ ከጁሊያኑም ከግሪጎሪያኑም የማይመደብ ልዩ አቆጣጠር ነው። አነስተኛው የገና በዓል መሰናዳችንን የምናበቃው ታዲያ በዓሉን በተመለከተ በሶስቱ የክርስትና ዘርፎች ማለትም በኦርቶዶክስ፣ ካቶሊክና ፕሮቴስታንት እምነቶች ዘንድ የቀረቡ ውብ ዝማሬዎችን በጥቂቱ በማሰማት ነው። የቸር በዓል ይሁንላችሁ። ሰኞ በመደበኛ አንኳር እንገናኛለን። ነገር ነበር በነቢያታፍ ተወልደናሁም ድንግል ባንዱ በእግዚአብሔር ባንዱ በመንፈስ ተወልደናሁም ድንግል አንድ ቀን እንዲሆን ፀሐይ እንዲወጣ ተወልደናሁም ድንግል የናፈቅነው ንጉሥ ሥጋ ለብሶ መጣ ተወልደናሁም ድንግል Jesus, no, yes, he won't let you, my name.
Cheers.